ወልደን ወይም ደሞ ኮልደን ልጆች ጋር እግዚአብሔር ህብረት የማድረግ አብሮ የማውራት እሱን ለኛ የመግለጥ የእግዚአብሔር ብቻኛ ትልቁ ዲዛይር ይሄ ነው። በእግዚአብሔር በአባታችን ልብ ውስጥ በዚህ ሰዓት ምን አለ ብትሉት የኛን አፍቆት ብቻ ነው። ባለፈው ስንማር እዚህ ቦታ ላይ ተፈላጊ ነኝ ብለን አይደለ? ስለዚህ ፈልጎን የመጣው ህይወቱን እስከ መስጠት ድረስ ያስጨከነበት የወሰነበት ውሳኔ የኛን ውድና ፕሪሺየስ መሆናችንን የሚያሳይ ነው ማለት ነው። ተራ ፍጥረት አይደለንም ማለት ነው። ይሁን ተብሎ ነው ፍየልና በግ ሚላከልን ሰዎች አይደለንም። ምን ያህል በአባታችን በእግዚአብሔር ፊት የከበርን እና ዋጋ ያለን እና እግዚአብሔር ተንሰፍስፈው የሚወደን ልጆቹ ነን ማለት ነው። ግን ብዙዎቻችን እግዚአብሔር ይሄን ያህል እንደሚወደን ራሳችን አላየንም፣ አልተመለከትነውም። ይህንን ያልተመለከትንበት ትልቁ ምክንያት ምንድን ነው? ከወለደን ከአባታችን ጋር ታይም አልወሰድንም፣ ህብረትን አላደረግንም። ህብረትን ስላላደረግን በአባታችን ውስጥ ያለውን ክብርና ነፃ ህይወት ያንን ህይወት ኮፒ ማድረግ አልቻልንም። በዛ መልክ ራሳችን ማየት አልቻልንም። ስለዚህ ያ ህይወት እየተቆለጨለጨን እግዚአብሔር ጋር ብቻ ያለን መስሎን ለእግዚአብሔር ትተነዋል። ስለዚህ እግዚአብሔር ጋር ያለ ማንኛውም ህይወት የተወለዱ ልጆች ጋር አለ ማለት ነው። ዛሬ በአባታችን በፊዚካል አባታችን ተወልደን ከአባታችን የሆነውን ነገሮች ሁሉ ሁል ቀን ስላየን እሱ ጋር ያለ ነገር ሁሉ እኔ ጋር እንዳለ እናውቃለን። ሀብቱም ክብሩም ዝናውም የኔ ነው፣ አልጨነቅም። ጸልዬ ወይም ጣብዬ አይደለም፣ ግን ስወለድ እንደተካፈልኩት ሆኜ ተገኝቸዋለሁ። ቋንቋውን እናገራለሁ፣ ክብሩን ኖረዋለሁ፣ ህይወቱን እካፍላለሁ፣ ባህሪውን ሁሉ እንተነ ተካፍያለሁ። ስለዚህ በስጋ አባቴ ጋር ስኖር የአባቴ የሆነውን ነገር ማንጸባረቅና በነፃነት መኖር ለአንድ ተወለደ ልጅ ምንድን ነው? በቃ ትግል የለውም። ዝም ብሎ ነው ፍሎ የሚያደርገው። ልክም እንደዚሁ የወለደን አባትን በህብረት ውስጥ ብናሳልፍ እግዚአብሔር አባታችን ጋር ያሉት ማንኛውም ነገሮች ሁሉ ሳንጨነቅ ልጸልይ ምናምን ብለን አይደለም ነበር፣ ዝም ብለ ነበር ፍሎ የሚያደርገው። አሁን እኮ መጸለይም መማር የሚያስፈልገን ያ የተደበቀብንን ነገር ሰርች እያደረገን እንድናደርግ ነው፣ እንድናገኝ ነው። አሁን ሁሉን ነገር ተገልጦ ፊት ለፊት አላየውም። አሁን ግን በድንግዝግዝ አይደለ በመስታወት እንደማይችል እየጨረፍኩ እያየው ያችን ኮፒ አድርጋለሁ። ስለዚህ ነው ኢየሱስ ክርስቶስን ወይም ደግሞ አሁን ባልተገደነ መስታወት ከክብር ወደ ክብር አይደለ እየተገለጠ እናደርጋለን። ስለዚህ ባየን ቁጥር ወደዛ ነው ትራንስፎርም እናደርገው፣ ወደዛ ክብር ነው የምንሄደው። ደስ የሚለው እግዚአብሔርን አውቀን አባታችን አውቀን የተለወጥነው ለውጥ ደግሞ አያሸግረንም። ነፃ ነው የምንወጣው፣ ፍሪደም ውስጥ ነው የምንገባው። ስለዚህ ዛሬ ሰው ከእግዚአብሔር መማር ከእግዚአብሔር ጋር ህብረት ማድረግ ያለበት በምን አይነት መንገድ ነው? የህብረት መሰረቶች ምንድን ናቸው? በጣም ፓወርፉል ነገር ልንገራችሁ ዛሬ፣ በጣም ድንቅ ነገር ልንገራችኋል። ህብረት ሲባል መጥቶ አይን ጨፍኖ ጊዜ ማሳለፍ ነው ወይ? ህብረት ማለት መጥቶ የሃይማኖት ስርዓትን ማድረግ ነው ወይ? ህብረት መሰረታዊ ነገሮች አሉት። የህብረት መሰረት የሚባሉ ነገሮች አሉ። ህብረት አደረግን ከእግዚአብሔር ጋር ሰው ህብረት ማድረግ ካልቻለ ከሌሎች ከማይጠቅመው ነገር ጋር ህብረት እያደረገ ነው። ያለ ህብረት ያለ ግንኙነት የሚኖር ሰው ስለሌለ፣ ስለዚህ የህብረት የመጀመሪያው መሰረት አስቡ። የህብረት የመጀመሪያው መሰረት ምን ማድረግ ነው ማለት ነው? ጊዜ ሰጥቶ ነገሮችን መስማት ነው። የመጀመሪያው መስማት ነው። ጆሮቻችን የተከፈቱት እንድንሰማ ነው። ስለዚህ እግዚአብሔር ጋር ሰው ህብረት ማድረግ ጀመረ የሚባለው ምን ማድረግ ነው ማለት ነው? ሳያቋርጥ ሁል ጊዜ አባቱን ምን የሚያደርግ ማለት ነው? መስማት ሲችል ነው። መስማት ሁል ጊዜ ያለንን ነገር ጥልቅ ሰደን በነገሩ ላይ ራሳችን እንድናዋህድ፣ ራሳችን እዛ ነገር ላይ እንድንተክል፣ እንድንወደው፣ እንድንጣበቅ፣ አንድ እንድንሆን የሚያደርገን ነገር መስማት ነው። ሰው የሰማው ነገር ጋር እየተዋሃደ ነው ሄደው። በስሜት በሞራል በማንነት ራሱን በዛ መልክ ምን እያደረገ ነው? እየቀረጸ ነው የሚሄደው። ከዛ ነገር ጋር እየተሳሰረ ነው የሚሄደው። ስለዚህ አንዱ የህብረት መሰረት ምንድን ማድረግ ነው ማለት ነው? ጊዜን ሰጥተን የምንሰማው ነገር ጋር ወደድንም ጠላንም ምን እያደረግን ነው ማለት ነው? ህብረት እያደረግን ነው፣ እየተዋሃድን ነው፣ ራሳችን ከዛ ነገር ጋር እያገናኘን ነው። መጽሐፍ ቅዱስ እንደሚያስተምረን ልጆቼ ልጆች ሁሉ ከእግዚአብሔር ምን ያደረጉ የተማሩ ይሆናሉ።
መማር መስማት የሚችሉ ሰው ከዛ የተማርነው ወይም ያወቀነው ነገር ደግሞ ፍሬ አለው ይሰጣል በእኛውስ ላይ ልጆችሽ ከእግዚአብሔር ተማሪ ሆናሉ ሰላማቸው ምን ያረጋል የበዛ ይሆናል ህብረት አድርገን ግዜ ሰተን የምንሰማው ማንኛውም ነገሮች ሁሉ ፍሬ መስጠቱ ምን ያረጋል አይቀርም ስለዚህ ሰዎች እግዚአብሔር ጋር ህብረት ማድረግ ምንድ ጠይቆ ባክ ተቸግር ያለው ባክ እንዲሆኛለው ብሎ ማሰብ አይደለም ከእግዚአብሔር ጋር ህብረት ስታደርጉ በህብረት ውስጥ ሁሉ የሚያስፈልገን ነገሮች ሁሉ እየተማርና አቋለ መልሱም የሆነው ማወቅ ነው እንጂ መቀበል አይደለም በመንፈሳዊ ዓለም ነገር መቀበል ማለት ነገሩን ማወቅ ማለት በቃ ተባረክ መሆነን አውሰት ታውቀው መልሱን አገኘው ቀጥሎም ደሞስ እግዚአብሔር እንደወደደ ስታውቅ ከፍራት ዳንክ ማለት ነው አውቀ ስትገኝ ነው ነገሩን ተቀበልከው የሚባለው ስለዚህ በህብረት ውስጥ እግዚአብሔር ለኛ ያሰበውን ማንኛውም ነገሮችን ሁሉ ምን እናደርጋለን ማለት ነው እናውቃለን ስለዚህ ዛሬ ሰዎች ወደውት በጣም አንድ ነገር ግዜ ሰጥተው የሚሰሙት የሚከታተሉት ነገር ከሆነ ከዛ ነገር ጋር ህብረታቸውን ምን ያደርጉ ነው እየመሰረቱ ነው እዚህ ሁላችንም በዚህ አይነት መንገድ ስርዓት ውስጥ የምንኖር ነው ከዛ ሁለተኛው ደግሞ የህብረት መሰረት የሰማነው ነገር ደግሞ ማሰባችን አይቀርም ሁለተኛ ደግሞ ማሰብ ምንድነው ማለት ነው የህብረት መሰረት ምንድነው ማሰብ ማለት ነው በቃ ሐሳባችን ውስጥ ቦታ ይዞ በማታም በቀንም የምናስበው ነገር ከሆነ ያ ሐሳብ የሰው ልጆች ኢነርጂ ነው ጉልበት ነው ባሰብኩ ጊዜ ውስጤ እንደ ሰዓት ምን አረግ ይላል ነደደ አይ ወደ አክሽን ወደ ድርጊት የሚመጣው ሰው ሰምቶ ምን የሚያደርገው ነው የሚያስበው ነገር ነው ያሰብከው ነገር ደግሞ መሆን ወይ ማድረግ ሶስተኛው ደረጃ ደግሞ የብረት መሰረት ማድረግ ወይ መናገር ነው እነዚህ ስብረት መስማት ማሰብ ቀጥሎ ምንድነው ማድረግ ወይ መናገር ነው ከዚህ ውጭ አትሆንም ማለት ስለዚህ ዛሬ እኛ እንደ ሃይማኖት እግዚአብሔር ጋር ቁጭ ብለን ቸርች ቁጭ ብለን ህብረታችን ከማን ጋር ነው የሚደብራችሁን ስሜት ተስፋ የሚያስቆርጣችሁን ግራ የሚያገባችሁን ነገር እንዲው ዘምሮ ከምድር ያገኛችሁ ታይምሰላችሁ ህብረትን ግዜ ሰጣችሁ የሰማችሁት ነገር በእናንተ ህይወት ላይ ጆሮአችሁን ስላገኘ እየሰማችሁ ነው ለፖለቲካው ለኑሮም ለህይወቱም ግዜ ሰጣችሁ የምትሰሙት ነገሮች ሁሉ እናንተ ህይወት ላይ የሆነ ግዜ ደስታ የሆነ ግዜ ሀዘን መፍጠሩ አይቀርም ስለዚህ ምን ታደርጋላችሁ ሰው ከእግዚአብሔር ተወልዷል ከእግዚአብሔር መንግስት ውስጥ ነው ያለው እግዚአብሔር የሚያስፈልገውን ህይወት ሁሉ በነጻ ሰጥቷል ግን ይሄንን ስለማያውቅ ተቆርጦ ግዜውን ሰጥቶ ከሚሰማው ነገር ጋር ስለተዋሃደ በሰማው ነገር ላይ እየተቀጠቀጠናለን እየተሰቃየናለን ስለዚህ ዛሬ ህይወታችሁን ለመለወጥ ካስፈልጋችሁ ሁለት ጆሮ ይላችሁ ሌላም ጊዜ ይላችሁ ለእናንተና ለኔ ሊጠቅማችሁ የማይችለው ነገሮች ሁሉ መስማት ካላቆማችሁ ድረስ ህብረታችሁ ከእግዚአብሔር ጋር ሊቀጥል አይችልም ለምን የሰማችሁት ነገር ኢሞሽናችሁ ውስጣችሁ ስለገባ ያ ስለተሞላ የሚፈልገው ነፍሳችሁ ስጋችሁ የሚፈልገው ያን የሰማው ነገር የሚጎዳችሁ ቢሆንም እንኳን አምጡ የሚላችሁ ግዚያችሁን ሰጣችሁ ምን ያደርጋችሁት ነው የሰማችሁት ነገር ስለዚህ ዛሬ ማንንም ሰው አቤቱ ገብቶ ዩቲዩብን ከፍቶ የሆነ ዜና መስማት ይናፍቃል እንጂ ባይወድም ጠቃሚ እኮ እንዳልሆነ ያውቃል የተናደ የሰማው ነገር ያበሳጨው ተስፋ አስቆርጧል ግን ተስፋ ምንም የለው ታስሯል ሲጋራ አይጠቅምም ግን ምንድነው አንዴ ውስጥ ነፍስስ ገብቷል ስለዚህ ምን ታደርጋለህ ማለት ነው እየቆጠ ተወስዶ ምን ያደርጋል ያስጨሳል ስለዚህ ጠጓራና ወይ ሳምባና አቃጥሎ ተገልሏል ማለት ነው ጠቃሚ እንዳልሆነ በደንብ ብትማርም ልትቆረጠው አትችልም ለምን ግዜ ወስዶ ስር ሰዷል ባንተ ውስጥ ቦታ አለው ስለዚህ ዛሬም ሰዎች አንዱ ከእግዚአብሔር ጋር ህብረት ለመኖር ካሰባላቸው ጆሮአቸው ከማይጠቅም ነገር ከመስማት ማቋረጥ አለባቸው የማይጠቅማችሁ ነገር ማቋረጥ ካልጀመራችሁ ለእግዚአብሔር ቦታ አልሰጧችሁም they are busy
ሁላችንም ቢዚ ነን። ብዙ ኢሹ አለብን። ብዙ ነገሮች ምን ፈልጋቸው ነገሮች አሉ። የሚጣፍጠን ወሬ አለ። ስለዚህ ያንን እየሰማን ነፍሳችን ተመርዞ ውስጣችን ተገንዶ ወህ ብለን አስጠለ። እንዴ ያስጠላችሁ እንዴ የመረጃችሁ ለምን ተኖራላችሁ? ይሄን ከምን በምን ትፈልጋላችሁ? ሰው ከእግዚአብሔር ህብረት ካለው ከእግዚአብሔር ከሰማ ፈጽሞ የሚያስጠላውን ነገር በውስጡ ሊፈጥር አይችልም። ኦ ከዛም ተላለ ማጥረው አሁን በደንብ አስተውሉ። የተወለዳችሁት ለምንድን ነው? ለህብረት። እስኪ ተወለድኩት በሉ። ለህብረት ነው ወይ? በህብረት ውስጥ እግዚአብሔርን እሰማለሁ። እግዚአብሔርን በመስማት ውስጥ አባቴን አውቃለሁ። ሃሌሉያ። አባባቱ ቀጥስ ደሞ ምንድነው ያለው ማለት ነው? ረፍት ብቻ ነው ያለው፣ ደስታ ነው ያለው። የምትረበሹት ነገር ይዛችሁ ልትኛው አትችሉ። በዚህ ዓለም ላይ እንኖራለን፣ ነገር ግን እኛ የዚህ ዓለም ሰዎች አይደለንም። ከዓለም አውጥቻችኋለሁ የሚለው ከዓለም የኑሮ ሲስተም እናንተን አውጥቼ ሌላ የመንግስት ሲስተም ምን አርጋችኋለሁ? ሰጥቻችኋለሁ። ህይወትን ማንኛውንም ነገሮችን ሁሉ የምትኖሩት ከኔ በተቀበላችሁት ነገር ነው እንጂ ከዓለም በሰበሰባችሁት ነገር አይደለም። ስለዚህ የእግዚአብሔርን ቃል ሰምቶ ተማምሮ ከዚህ ጋር ህብረቱን ስቲክ ለማድረግ የማይፈቅድ ሰው የማይድ ሰው ህይወቱን በዚህኛው ዓለም ወሬ ይሞላል። ይህ ዓለም ወሬ ደግሞ የሆነ ወሬ ያስደስታል። ደስታውን ካካፈለ ቀጥሎ ደግሞ ሀዘኑን ምን ያደርጋል? ያካፍልሃል፣ ያሰቃያል። ዛሬ የደነስክበት ሰርግ ትዳር ነገ ደግሞ ምን ያደርጋል? ገመድ ያስይዛል። ዛሬ ማይ ፍሬንድ ብለህ ቴክስት ያደረግለት ሰው ደግሞ ምን ያደርግልሃል ማለት ነው? ያሰቃያል። ስለዚህ ዛሬ ከነነዚህ ሁሉ ለመዳን ህብረታችን ከአብ ከልጁ ከማ ከአባታችሁ ጋር ህብረት ካደረጋችሁ ደስታችሁ ፍጹም ነው። ጳውሎስ እንደነ አንደኛ ዮሐንስ መልእክት ላይ የዳሰስነውን የቀመስነውን ነገር ከተናገራችሁ በኋላ ይሄንን የጻፍኩላችሁ ደስታችሁ ምን እንዲሆን ነው? ሙሉ እንዲሆን ነው፣ የማይቋረጥ እንዲሆን። የዚህ ዓለም ደስታ ሰጥቶ ምን የሚያደርግ ነው? ይቋረጣል። ትላንትና አለል ያልክበት ነገር ዛሬ ያስለቅሳል። ደስታክ ፍጹም እንዳይሆን፣ ደስታ ኮምፕሌት እንዳይሆን ህብረታችሁን መለወጥ አለባችሁ። አንዳንድ የለመዳችኋቸውን ወሬዎችና ነገሮችም ስጋችሁ አምጣምጣ ቢሉም የመጀመሪያው የህብረት ውሳኔ የማይጠቅመኝን ነገር መስማት አቆማለሁ። ልክ መስማት ስታቆሙ ባዶ ትሆናላችሁ። ከዛ ጆሮአችሁ ለአባታችሁ ለእግዚአብሔር ምን ያደረገ የተከፈተ ይሆናል። ከዛ እግዚአብሔር ያገኛችኋል። እግዚአብሔር ካገኛችሁ ለህይወት እና እሱን መስሎ በደስታ መኖር የምትችሉበትን ነገር ማስተማር ይጀምራል። ከዛ ይህ ዓለም በስጋ ብንኖርበትም ግን እኛ ህይወትን ኤክስትራክት አድርገን የምንኖረው ከዚህኛው ዓለም አይደለም። ህይወትን የምናወጣው ከምንድን ነው? ከአባታችን ነው። ስለዚህ ሁላችንም እንዳትሸወዱ ጊዜያችሁን ለማይጠቅም ነገሮች ሁሉ አግኝታችሁትም አታችሁትም እናንተን በማይጎዳ ነገር ሰፈር ከምታደርጉ ቀጥሎም ደግሞ በዚህ አይነት ወሬ ፍሪዝ አድርጋችሁ የአባታችሁን ህይወት ለሌላው ሰው እንዳትሰጡ እንዳትደነዝዙ። አንደኛው ሰይጣን ታሪኩ ነው፣ በፖለቲካ በኢኮኖሚ በተለያየ ነገር የእግዚአብሔር ልጆችን ፍሪዝ ማድረግ ነው። ከዛ ደብሮሃል፣ ምንም ደስታ የለህም፣ የምታገለግልበት አቅም የለህም። ስለዚህ ነፍስ በቃ ምን ህይወት አለ ምናምን ትላለህ። ከዛ ውስጥ ያለውን ህይወት ይሄ የዓለም ወሬ ምን ያደርገዋል? ያደነዝዘዋል። ስበክ ስትባል መስበክ አቅታል። አገልግል ስትባል ማገልግል አትችል። ስበክ ለሰው መስጠት አትችልም። እንኳን ለሰው አይደለም ለቤተሰብ ማካፈል አትችልም። ራስ ምታት ይዞሃል፣ ተኝታ አልባት። ትልቁን የእግዚአብሔር መንግስትን በውሸት ምን አድርጓል ማለት ነው? ነፍስን ምን አድርጓል? አስጨንቋል። ይህ ዓለም የደረሰብህ ማንኛውም ነገር መሰረት አልባ ችግር ነው። ብትጸልይም ባትጸልይም አንዳች ነገር የሚለወጥ ነገር የለም። ስለዚህ ምን ማድረግ አለብህ? አለመስማት ብቻ ነው። አቋርጡት። ብትሰሙትም ባትሰሙትም ለእናንተ ህይወት ይሆናችሁ አይችልም፣ መኖሩ አይቀጥልም። አንተ ግን በራስህ መንግስት ስርዓት መኖር ትችላለህ። ኦ በዚህኛው ዓለም ላይ የራስን መንግስት ሰላም፣ ጽድቅና በመንፈስ ቅዱስ የሆነ ደስታን በተረበሸው ዓለም ላይ ይዘህ መኖር
ይሄንን ግን ማረግ የምትችለው ህብረት ካደገ ነው። አለበለዚያ ተወልደ መንግስትን ትተህ ይሄኛው ዓለም ላይ የምትሄድ ከሆነ የራስህ የመንግስት ደስታ እንቆቅልሽ ይሆንልሃል። ስለዚህ የመጀመሪያው ነገር የእግዚአብሔር አንተ ማነህ ነው። አንተ መንፈስ ሆንክ የእግዚአብሔር ልጅ ነው። በመንፈስ የወለደህ አባት እግዚአብሔር በመንፈሱ ውስጥ ጽድቅን ሰላምን በመንፈስ ቅዱስ የሆነን ምንድነው ሐሴትን አትሞ በባህር ይመስልክ ምን አርጓል ሰጥቷል። መንግስቱን ሊሰጥህ የአባት ምንድነው ፍቃድ ነው። ኦሬዲ ተሰጥቷል። አሁን እግዚአብሔር ይሄንን ከሰጠና ካወረሰ በኋላ ላንተ የሚከለክል ላንተ የቆጠበው ነገር የለም። ስለዚህ ህይወትን በተመለከተ በመንፈስ ነው የምትጀምረው እንጂ በለበስከው አካል ላይ አሁን በደንብ እዚህ ያስተውል። የለበስኩት ይሄ ፊዚካል አካል በዚህ ፕላኔት ላይ እንድኖር የተሰጠኝ ነገር ብቻ ነው። ግን የኔ ደስታ የኔ ሰላም የኔ የመንፈስ የሆነ አድገኛው ደስታ በመንፈሴ ላይ ምን አርጎኛል ማለት ነው። ህይወት የሚባለው ነገር ይሄ ነው። ህይወት የሚባለው ሰላም ነው። ህይወት የሚባለው ጽድቅ ነው። ህይወት የሚባለው በመንፈስ ቅዱስ የሆነ ምንድን ነው። እግዚአብሔር ይሄንን ሳይሰስት ለሁላችን ምን አርጎናል ማለት ነው ሰጥቷል። አሁን በዚህ በስጋ በፕላኔቱ ላይ ኖረክ ህይወትን በዚህ በስጋ ባለህ በኩል ልትይዘው ልታገኘው ስትሄድ አታገኘው። ለምን? ይሄኛው ፕላኔት ስጋህን ለማገልገል ብቻ የተሰራ ነው እንጂ ያንተን ማንነት ሊያገለግል የዚህ በምድር ላይ ያለ ሀብት በምድር ያለ ሲስተም ሁሉ ሰርቭ የሚያደርገው አካሌን ብቻ ነው። ከአካሌ ጋር ብቻ ነው ኮሚኒኬሽን። መንፈስ ከሆንኩ ከኔ ጋር ፈጽሞ ግንኙነት የለውም። ምንም የለውም። አታስቡ። በአካል በምድር ላይ ብኖርም የኛው አካል ሮን የሚባለውን ነገር ሰርቭ ሊያደርግ እኔን የሚያገለግለኝ አባቴ ብቻ ነው። ግን ሰው የሚባለው ከመንፈሳዊ ከዚህ ማንነቱ ወድቆ በዚህኛው ዓለም ላይ ሲኖር በአንደኛ ጢሞቴዎስ ላይ ትዝላቸዋል። ከዚህኛው ዓለም የምንበላውንና የምንለብሰውን ነገር ካገኘን ምንድን ነው? ያ ማለት እኮ ይበቃል ማለት አይደለም። ይሄኛው ዓለም ይሄ ፕላኔቱ የሚያገለግለው ልብስ ስለ ልብስና ስለምንድን ነው? ጉዝን አካልን ነው የሚያገለግለው። ከዛ ይሄኛን ዓለም ልብስ አግኝበት እንጂ በልብስ ውስጥ ደስታ ዲማንድ እንዳታረግ። ደስታ ኦልሬዲ ባንተ ውስጥ አለ። ቤትን አግኝ እንጂ ቤት ውስጥ ደስታ አታስቀምጥ። ቤት ብቻ ቁም። መኪና ብለህ አስብ እንጂ ገዝቼ ደስታለሁ አትልም። ለምን? ደስታን ፕሮቫይድ ልታረግ ሊሰጥህ አይችልም። ያለም ይህ ዓለም ቁሳዊ ነገሮችን ሰርቭ ያደርጋል እንጂ ያንተን ስፒሪቹዋል ኒድ ሊሞላ አይችልም። ስለዚህ ከዚህኛው ዓለም አለ ይሄኛው ዓለም ራሱ ትርፉ ሁሉ ተደምሮ የዓለም ሀብት ተደምሮ ቢሊየን ምናምን ተቆጥሮ የአሜሪካ ዶላር ምናምን ተደምሮ ትርፉ ምንድን ነው? ልብስና ጫማ ነው፣ ምግብ ነው። ሳልመን በለው እንጀራ በለው ቆጮ በለው በቃ ምግብ ነው። ይሄንን የሚገዛው ሌላ አታፈላስፈው ምንም ነገር። ይህ ደግሞ በዛ ውስጥ ደስታ የሚባልን ነገር ልታገኘ አትችልም። ደስታ ከመንፈስ ነው የሚጀምረው እንጂ ከውጭ ሊገኘ የወደቀው ዓለም ግን እኔ እናንተም በወደቀው ዓለም ላይ ደስታን ሰርቼ ደስታን አግብቼ ደስታን እንዲስትል ከዛ በኋላ ጢሞቴዎስ ከታች ጻፈውን ነገር ነው። የዚህ ዓለም ሰዎች ከዓለም ላይ በዚያኛው ዓለም ላይ ስንኖር ይሄኛው ዓለም ሰርፍ የሚያደርገው ልብስና ምግብን ብቻ ነው። ከዚህ ምንም አልፈልም። ደስታን አግኝቻለሁ፣ ሰላምን አግኝቻለሁ፣ ጽድቅን አግኝቻለሁ። ሌላ ምንም ኒድ የለኝም። ከዚህ ዓለም ምንም ኒድ የለኝም። ምንም ያመጣልኝ የሚፈጥርልኝ ነገር የለም። በቃ ጨርሻለሁ። ከዚህኛው ዓለም እምወስደው ለአካሌ ልብስና ምንድን ነው ማትረው? ምግብ ብቻ። ለምን? ከጉዙ ዓለም ጋር በሲስተም ምን ስላደረገ ማትረው? ስለተገነ ካልበላይ መቀጠል ስለማይችል ስለዚህ ይህን መቀጠል። ከዛ ሰዎች ግን አልፈው አለ አልፈው ሌላ በሀብት ላይ የሆን ነገር ለማግኘት ሀብታም ለመሆን ትልቅ ለመሆን በዚህ ዓለም ላይ የራሳቸው ግሬትነስ ለማምጣት ሲሄዱ በስቃይ ራሳቸው ምንድን ነው ወግ ከእምነት ዲፓርት አደረጉ። ከዛ ራሳቸውን በብዙ መከራ ውስጥ በሉ። ለምን? ዓለም ፕሮቫይድ ላታደረገው የማችለውን
ለታቀርብ የማትችለው ነገር በሆነ ነገር ለማግኘት ሲሄዱ እኔ እናንተ ግን ወደዚህኛው ዓለም የመጣ ነው ገና ከእግዚአብሔር ስነወደ ደስታን ይዘን ነው ቀጥሎ ሰላምን ይዘን ነው ቀጥሎ ምንድነው ጽድቅን ይዘን ነው ሰላምን ይዘን የመጣው ወደዚህ ዓለም ለዚህ ነው ኢየሱስ ሰላም ለዚህ ቤት ብላችሁ ግቡ አለ ለምን ሰላም አንተ ጋር ስላለ ማለት ሰላም ወዳለበት ከተማ አይደለም ሰላም አንተ ውስጥ አለ ለዚህ ነው ኢየሱስ በዚህ ምድር ላይ ሲወለድ ገና ሰላም በመድር የተባለው ለምን ኢየሱስ ገና አገርን ሳገለግል ሰላም የሚባለውን በነሸሩ ይዞት መጥቶ ስለዚህ ሰላም አለ ሰላምን በመድር ላይ ለማምጣት ዓለም እየተናወጠ በሰላም መከተል ይችላል ይሄ ዓለም ልንገራችሁ ይሄኛው ዓለም ፈጽሞ መንፈሳዊ የሚመስል ነገር ሊሰጥ አይችልም አንተን የሚያገለግል ብቃት የለውም የኛው ፕላኔቱ የትኛውም ዓለም ብትኖር ጸጥ ያለ ዓለም ሀብታምም ዓለም ዳሃለም ብትኖርም ልዩነት የለውም ከፍተኛ ብር ቢኖር ከፍተኛ ዳሃ ብትሆንም ልዩነት የለውም ለምን የምንኖረው በአንድ ፕሪንሲፕል ነው በእግዚአብሔር መንግስት ፕሪንሲፕል ነው አንድ ነው ለሁላችን እግዚአብሔር መንግስት አትሆናል እኛን ተበለጥን ተናነሰም ለው ማለት ነው ሁሉ ነገር አንድ ነው ስለዚህ ምግብ ብቻ ቆም ምግብ በቃ ደስታ እንዳታስቀምጥበት ልብስ ብቻ እዚህ ውስጥ ደስታ ልነትል ቤት ብቻ ምናምን ብቻ ምንም ሌሎች ነገር ቢመጡም የሚጨምረው እንደ ግን ደስታውን ከተካፈልክ አለቀልክ እንዲያውም ደስ ለመሰይ ልንጸልይ ከሆነ አቁም ለዚህ ነው ስለምትበሉትና ስለምትጨኑት ነገር ስትጨነቁ አትጨነቁ ምን አለ ማለት ነው ስለለበሳችሁ አንዱ ቨርስ ላይ ያለው ስለለበሳችሁ ለውስት ኒድ ለሆነው ይላል በጣም ተራ ለሆነው ፍላጎታችሁ ለዚህ አካል ብላችሁ ለምን ትጨነቃላችሁ ይሄ ተራ ኒድ ተራ ፍላጎት ማለት የሰማይ አባታችሁን ተመልከቱት ይሄ እኮ ኒድ እንዳላችሁ ያውቃል ስለዚህ እግዚአብሔር አባት ይሄንን እናንተ እንዲያግናችሁ የምታደርጉት ነገር ወፍና አበባ ነው ቁምጨውተበታል ምንም ጸልዩም አምልኮ መማክሰው ወፍና አበባ ደምቆ ይብለዋል ደምቆ ምን ያደርግበታል ይዘንጥበታል ይሄ ምንድነው ማለት አንደርማይን ያደርገው ነው ለምን ሰው ከአካሉ በላይ ነው ሰው ከምን በላይ ነው ከለበስከው አካል በላይ ነው እስኪ ተመልከቱ ይሄ ልብስ ዛሬ እዚህ ጋር ቢቀደድብኝ ከዚህ ቤት ወይኔ ህይወቴ ይያልኩ አልከተለ ልብስ እኮ ነው አይደለ ሲስተቂት አስናለት ይሄዳል በቀለቀ ከነገና ልብስ የተወጫጭቆ እኔ ሞትኩ አይደለም ኦሬዲ ድኛለሁ ሌላ ልብስ ገዛለሁ አካልም ልክ እንደዚህ ነኝ ብለህ ስላሰብክ ነው ትልቅ ክብር የመሰለክ አንተ ግን የሚያስፈልግህን ነገር በመንፈስ አግኝተሃል ደስታ ውስጥ ነው ያለው ሰላም ውስጥ ነው ያለው ይኸውልህ ረፍት ውስጥ ነው ያለው ሌላ ረፍት የለህም ኦ ራማሻላባራ ረፍትን ለማምጣት አትታገል ኦሬዲ ረፍ አምላክ እግዚአብሔር እሱ እንደሆነ ነው ነው ወቅ ለዚህ ነው ለትልቅ ነው ነገር ለተራለው ነው ነገር ተውትና አላቸው ተውትና የእግዚአብሔር መንግስትን ጽድቁን ምን አድርጉ ከዛ ይሄንን ስታውቁ ያለው ነገር ሁሉ አባንደንትሊ ቢኖራችሁ ባይኖር በቃ ምን እንደሆነ ተማጥ አሁን ሁሉን ነገር እየተንሰፈሰፈን ለህይወት ሁሉ ምን ነው ምንድነው ማጥረው ህይወትን ከስጋ ስለምን ጀመርነው ደስታን ስላስቀመጥንበት ነው ስለዚህ ብራታችሁ ስታቆርፉ እግዚአብሔር ምንም አይላችሁ ቀጥሎ ስትደስቱም ደስታው ስማይል ያረጋል ምክንያቱም ይሄ እናንተ ማንነት አይደለም ስጋን ላይ የመጣ ነገር ቀጥሎ ይበርዳል ቀጥሎ ምን ያረጋል እንዲያውም እግዚአብሔር የሚያይላችሁ ወይ ስቃያችሁ ነው የሚለው ለምን ፍጹም የሆነ ደስታን ትተክ ግዛዊ በሆነው ነገር ላይ ስትንጨረጨር ይሄ ልጅ አልገባለት የሚለው ለማት ፍጹም የሆነ ደስታ ሁሉ ቀን መሳቅ ሲችል ሁሉ ቀን አሰት ያደረገ መኖር ሲችል ደሞዝ እየተቀበለ የሚደሰሰው ሞኝ ነው ማለት ነው ስለዚህ ዛሬ አንድ ነገር ልንገራችሁ የመሬ ለሐዘን ዓለምን ክብረት ምናደርገበት ወለዘ ነገር በመውደድና በመጥላት ነው አንድ ነገር ስትናገሩ ያይ ማቋረጥ ጥላቻ በእናንተ ውስጥ ይፈጠራል በተቃራኒው ኮኔክትድ ከዛ ጋር ህብረት ዲፕሊ ቀጥሎ ደግሞ በመውደድ ዓለምን መውደድ ከእግዚአብሔር ጋር ምንድነው ጥል ማለት እግዚአብሔር ይቀናባቸዋል ማለት አይደለም እግዚአብሔር የሚፈልገውን ህይወት እንዳትኖሩ
ያቀራን ናቸው አብሮ የሚሄድ ፕሪንሲፕል አይደለም ስለዚህ ምንድነው ማረጋው በአለም ላይ ለደስታይና ለጥሩ ስሜት ብዬ መሰማው ነገር ማቆም አለብኝ አቆመው ዜናም አትስማ ዝም ብለ ይወጥኑ እንዲያውም ዝም ብለ የራስን መንግስት ብትኖር ለሰው ተጠቅማለ አንተ ቆን እንዳታገለግልም ይያደርጋለ ወይ ረየበላ ተረብሻል ሰክራል ስለዚህ የራስን መንግስት ያልክ የከበረ ሰው ሆነ በዚህኛው ሽግር ማቆም ብንጀምር ያን ነገር መስማት ነው ቆመን ከውስጣችን ያለው ህይወት ወጀምራል ኢየሱስ በዚህ ዓለም ላይ ነበር ከዚህ ዓለም አንዳች ነገር ወስዶ አይቀመጥም ስለዚህ ነው ዓለም ላይ እንደሌለ ታይቶ እንደማይታወቅ እንደ ድቡዳ ተላላቅ ነገር የሚያስተምረው ለምን አንድ ቀን ሰምቶ አያውቅም ለዚህ ነው ከምትሰሙት ነገር ተጠበቁ ስጋ በምድር ላይ የተሰራበት ማንኛውም ነገር ግዛዊ ነው ሴክስ ግዛዊ ነው ልብስ ግዛዊ ነው ሁሉ ነገር በስጋችን አተንም ተደስተንም ያገኘበት ነገር ሁሉ ምንም ነገር የለም ስለዚህ ከመሳቀ እንዲያውም ወደ ባይብል ላይ ይቻላል እየበሉ መኖር ሳይሆን እየኖሩ መብላት ነው የሚያስፈልግ ለመኖር መብላት ማለት በጣም ከባድ ነው ምግብ ላይ ኑሮን ካስቀመጥከው ወድቃል ከምግብ በፊት ግን አንተ ነበርክ ከምግብ በፊት ምን እንደነበረ ስለምትኖር ነው የምትበላው ሌላ ደግሞ ምንድን ነው በሌሎች ነገር ላይ የምትደስተው ቀድሞ ስለተደሰትክ ነው ከፍለህ አይደለም የምትደሰተው ተደስተህ የምትፈልገውን ነገር ታደርጋለህ ይሄንን ነገር ታች እስክታደርጉ ድረስ ራሳችሁን አንዳንድ ጊዜ ጾም ጸሎት ግቡ ጾም ጸሎት ምላችሁ ዛሬ ይመስላችሁ ይሄዶ በር ቢቆልፍ አይደለም ዩቲዩብን ዜናን ፌስቡክን ይሄ ኮመን የሆነ የፖለቲካ ወሬ ቀጥሉ ይገንዘብ የተለያየ ወሬዎች ስለ ህይወት በተመለከተ ክብር ምናማ ይሄ እናንተን ማንስ ነገር አቆሙ ስታቆሙ የመጀመሪያው ነገር የለመዳችሁ ስለሆነ ዲፕረስድ ያደርጋችኋል አረ በልበል ይላል በልበል ይላል ልንገራችሁ ከዛ ደስታችሁ አንድ ከእግዚአብሔር ከቀመታችሁ በኋላ ወይኔ በዚህ ነበር መስቀያዩታላችሁ እነዚህ ነው ምግብ ህብረታችሁን ካለቁጣችሁ ሀዘናችሁ ይጨመራል የሚለው ከዛ ላይ ይሄን ብቻ አይደለም ይንን ህብረታችሁን ከዓለም ጋር ከዜና ጋር ስታደርጉ ኢኮኖሚያችሁ ፕላናችሁ በዛው ልክ እየተናጋ ይዳል ሳታውቁት ጣላት እየመረጀ ጀምራል ከዛ ስፍራም ተቀይረው አገርም ተቀይረው ምናምን ታደርገው ካራክተር የሚለወጣው ከሰማው ነገር ተነሳ ከዛ ብለሰው ብለሲንግ ሞን ታቆማል ሁሉ ሮንግ የሆነ ፕላንስ መግባት ጀምራል ለምን ትግስት ያሳጣል ከዛ ወደ ሮንግ ዳይሬክሽን ይመራል ምንድነው እንጂ ግን ከእግዚአብሔር መንግስት በተሰጠ ደስታና ሰላም በየትኛውም ቦታ ላይ በየትኛውም ስፍራ ላይ መኖር ትችላለህ አልኖርም ያልከው አይ ኑሮዬ እኔ አገር ፖለቲካ ነው ኑሮዬ እኔ ገንዘብ ነው ኑሮዬ እኔ ስራ ነው ብላችሁ ውጫዊ ነገር ካረጋችሁ ሰው ብቻ መሆናችሁ አይደለም ከእግዚአብሔር መወለዳችሁ እና በእግዚአብሔር መንግስት ውስጥ መኖራችን ከሌላው ሰው ጥቅሙ ምንድን የተሻለ ነገር ጥቅም ዓለም ሁሉ የሚያሳዝነው ካሳዘነክ የሰጠ ደስታ ምንድን እኔ ዓለም ፕሮቫይድ እንደሚያደርገው አይነት ሰላም አይደለም ፕሮቫይድ ያደርኳችሁ እኔ እጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ኦሬዲ ምን አርጓችኋል ማለት ስለዚህ ካለህ ነገር መኖር ትችላለህ አሁንም ከመብላቴ በፊት ኑር ያለው ሌላ ስጋዊ ደስታ ከመፈለገ በፊት ኦሬዲ እኔ በምን ደስ ነኝ በደስታ ውስጥ አለው ሌላ ያገር ሰላም ከመጣው በፊት እኔ በምን ደስ ነኝ በሰላም ውስጥ ነኝ ለዚህ ነው እግዚአብሔር ህይወትን በተመለከተ ከራሱ አመጣ።